እጅግ የተወደዳችሁና የተከበራችሁ የእግዚአብሔር ህዝቦች በያላችሁበት በዚህ በጾምና በጸሎት ከኛ ጋር እየተጋችሁ ያላችሁ ዛሬ 18ኛው ቀናችን ነው ሌሎቻችሁ ገና እየተቀላቀላችሁ ሌሎቻችሁ ከመጀመሪያ ጀምሮ የነበራችሁ በመሃል አቋርጣችሁ የተመለሳችሁ ምንም አይደለም ጉዳዩ የቀን ቆጠራ አይደለምና በርቱ ተቀላቀሉ ጸልዩ የእግዚአብሔርን ፊት አብረን እንፈልግ እንትጋ ወገኖቼ ሆይ ለምድራችን ለሀገራችን ለትውልዱ ለህዝባችን ለቤተሰብ ለቤተ ክርስቲያን ላለንባቸው ሀገሮችም ጭምር እንጸልይ ትላንትና አንድ ወንድም ደውሎ የኔ ወዳጅ ነው እዚህ ፕሪንስ ኦፍ ፒስ የሚባል ቸርች የሚያገለግል አሜሪካዊ ደውሎ ለእኛም ጸልዩ ለአሜሪካም ለኢትዮጵያ ብቻ አይደለም ለእኛም ለአሜሪካም ጸልዩ ብሎ ጠይቆኛል እና ላለንባቸው ሀገሮች አውሮፓም ያላችሁ መካከለኛ ምስራቅ አፍሪካ የተለያየ ሀገራትም ያላችሁ አሜሪካም ካናዳም እንጸል ላለንባቸው ሀገሮች የእግዚአብሔርን ቃል እያየን ነው ዛሬ የምንጸልይበት ትልቁ የጸሎታችን ርዕስ የምናገርበትም እግዚአብሔር ሆይ ከስጋዊነት ጠብቀን ከስጋዊነት ንጠቀን ከስጋዊነት አትርፈን የሚል ነው ስለዚህ የእግዚአብሔርን ቃል ይህንን በምናይበት ጊዜ ዛሬ የምንመለከተው በዘፍጥረት ምዕራፍ 13 ላይ ቁጥር 10 ጀምሮ ያለውን ትልቁን የስጋዊነት ምልክት የሆነውን የሎጥን ህይወት አይተን እግዚአብሔር ከስጋዊነት እንዲጠብቀን እንጸልያለን በዘፍጥረት 1310 ላይ ሎጥም አይኑን አነሳ ይላል በዮርዳኖስ ዙሪያ ያለውን አገር ሁሉ ውሃ የሞላበት መሆኑን አየ እግዚአብሔር ሰዶምና ጎሞራን ከማጥፋቱ አስቀድሞ እስከ ዞአር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ ሎጥም ወደ ምስራቅ ተጓዘ አንዱም ከሌላው እርስ በርሳቸው ተለያዩ ይላል እግዚአብሔር በመጽሐፍ ቅዱስ ውስጥ ካስቀመጣቸው የስጋዊነት ትላልቅ ምልክቶች ሄዋን አንዷ ነች ቃይል ሁለተኛው ነው ሎጥ ሶስተኛው ነው እንዲሁም ደግሞ ሄደን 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 መጽሐፍ ቅዱሳችን ውስጥ በምናይበት ጊዜ በርካታ የሥጋዊነት ምልክቶችን እናያለን ስጋዊነትን የሚወዱ አለማዊነትን የሚወዱ አለማዊነት ምልክት ሆነው የተቀመጡ ሎጥ ልክ እንደ ሄዋን ሄዋንን የደረሳት እድል ወይም ልክ ሄዋን ያደረገችውን ነው ያደረገው እንደዚህ ይላል ሎጥ አይኖን አነሳ ይላል የስጋዊነት ፍላጎት የስጋዊነት መሻት መግቢያ በሩ አይን ነው መጎምጀት ማየት መመኘት ሎጥ ከወንድሙ ከአብርሃም ጋር ከተለያየ ሊለያይ በተነሳ ጊዜ አብርሃም ምረጥ ሲለው ልጸልይበት እግዚአብሔርን ልጠይቅ እግዚአብሔር ይምራኝ መንፈስ ቅዱስ ምን ይላል መጽሐፍ ቅዱስ ምን ይላል ጌታ ኢየሱስ ምን ይላል ወደሚለውም አልሄድም የሥጋዊነት ምልክቱ ልክያ እድል ሲመጣ እንደዚህ ይላል እግዚአብሔር ቃል ሎጥም አይኑን አንስቶ ማየት ጀመረ ይላል በአይኑ ማየት ሎጥ የሔዋንን ስተት ደገመው አይኑን አነሳ የእግዚአብሔር ቃል በራስህ መረዳት አትደገፍ ይላል አይኖቻችን የሚያዩት በስጋዊ አመለካከት ነው ነገር ግን አይናቻችን ማየት የሚገባቸው በመንፈስ ቅዱስ ብርሃን ነው ሎጥ በራሱ ተማመነ አይኖቹን አነሳ የሚያስጎመጅ የሚያስደስት የሚማርክ ለአይን የሚጥም ለጆሮ የሚጥም ነገሮችን ወዲያ ወዲ ዞር ብሎ ማየት